ውዶች ዛሬ በቻርጃ ወይም ዱባይ ቻርጃ በሲቲ ሴንተር ውስጥ እንገኛለን። ይህም ቦታ እንግዲህ አንዱ ከሆነው ከሲቲ ሴንተር ክፍል ልጆች መጫዎቻ ክፍል እገኛለሁ ማለት ነው። በዚህ መልኩ የልጆች መጫዎቻ አለ። በጣም የሚያምር ነው። እዩት። መኪና አለ፣ የልጆች መጫዎቻ ማለት ነው። መርከብ አለ፣ ይኸው መርከብ አለ። ብዙ አይነት መጫወቻዎች አሉ። ልጆቻችሁን ይዛችሁ መጣችሁ ዘና ማድረግ ትችላላችሁ። ሁሉም መጫወቻዎች በካርድ ነው የሚሰሩት፣ በክፍያ ማለት ነው። እና በጣም ነው የሚያምረው። እኔ ወድጀዋለሁ። እናንተም እንደምትወዱት ተስፋ አደርጋለሁ። ለምን መሰላችሁ ዛሬ ወጥቼ ሳይ እዚህ ሀገር እየኖሩ ምናልባት ይህንን ቤት ባለማወቅ ልጆቻቸውን አምጥተው ማጫወት አይችሉም እና የሲቲ ሴንተር አንዱ የስራ ክፍል ወይም ደግሞ የልጆች መጫወቻ ክፍል የሆነውን እንደዚህ በጣም ነው የሚያምር። አያችሁት? ይሄ አሁን ይሽከረከራል ከማይን ቶፕ የሚባለው ማለት ነው። ወንበር ነው። ልጆች እዚህ ጋር ይቀመጣሉ፣ ይሽከረከራሉ ማለት ነው። በጣም የሚያምር ነው። ለእኔ ተመችቶኛል የምር። ልጆቻችሁን እዚህ ጋር ይዛችሁ መታችሁ ማጫወት ትችላላችሁ። እንደምታዩት ያው የስራ ቀን ስለሆነ ብዙ ሰው የለም፣ ነገር ግን ሁሉም ሰው መጥቶ መጫወት ይችላል። ቴንስም አለ። ይሄ አሁን ትልልቆች ነው ቴንስ መጫወት፣ ይሄ ጠረጴዛ ቴንስ ማለት ነው። መጫወት ትችላላችሁ። በጣም ነው የሚያምረው። መኪና ራሱ ልጆች ከፍ ከፍ ያሉ ልጆች ውድድር ማካሄድ ይፈልጉ፣ ይሄው በጣም ያምራል። በጣም ነው የሚያምር። አያችሁት? እዚህ ጋር መጫወት ይችላሉ ማለት ነው። እንዲሁም ጌም የጌም ነው ይሄ አሁን እዛ ጋር የሚታየው ማለት ነው። በጣም እኔ አምሮኛል የእውነት በጣም የሚያምር ነው። ጌም መጫወቻዎች ናቸው። ከፍ ከፍ ያሉ ልጆች እንደዚህ ይጫወታሉ። እዚህ ጋር ተቀምጦ ይሄ ራሱ ጌም ነው እንዳለ ማለት ነው። ይሄ ደግሞ የልጆች የሚጫወቱበት የሚሯሯጡበት ቁጭ የሚሉበት አያችሁት? በጣም ነው የሚያምር። ይህም እንደዛው ላይ ወጥተው ምናምን ደረጃ ላይ ወጥተው የሚጫወቱበት ማለት ነው። በጣም ነው ያማን። አያችሁት? በጣም ያምራል።